ምን ተፈጥሮ ነው? ፈርዳ ቆይስ ካውኔ ተደሽ እንደዚህ ጠፋሽ? ከጧት ጀምሮኩስ እንደውልልሽ ነበር። መሊሃ ምን እየተፈጠረ ነው? ማን ገብቶ ነው? በጣም ብዙ ጫጫታና ጩኸት ነበር። ከዛ የሆነ ሰው የከቤት ወጥቶ ሮጣ ግን በፍጹም ፊቱን ማየት አልቻልኩም። አራስ ከጓደኛው ጋር ነበር ወደዚህ የመጣው። እንኳንም እነሱ መጡ። ማን ምን ሆኖ ነው ንገሪኝ። እባክሽ ንገሪኝ፣ በፈጣሪ ንገሪኝ። አምቡላንስ በሩ ላይ መጥቶ ቆመ። ሁሉም ነገር በጣም በፍጥነት ነው የሆነው። ያችን ጠበቃዋን ልጅ ወሰዷት። ሰዓት ሞት አጥቃለ ልጅ ታሞታለች። ቤተሰብሽን የምነጥቅሽና ማለያይሽን አይደለሁም ፈርዳ። ህይወት የዘራሽውን የምታፈራልሽ እና እንድታጭጁ ደግሞ የምታግዝሽ ናት። በጣም በቅርብ ጊዜ እኔ ያየሁትን ነገር በሙሉ እዩ። አይቀርም በልጅሽ ህይወት ታይዋለሽ። ለአንቺ አንድ ምኞት ብቻ ነው ያለኝ፣ ፈጣሪን ያሳለፍኩትንና ያየሁትን በሙሉ በልጆችሽና በልጅ ልጆችሽ ላይ ያሳይሽ፣ አድርሶ ያሳይሽ። እንደ እናትነት የምመኝልሽ ብቸኛው ምኞቴና ጸሎቴ ይሄ ብቻ ነው። አዎ ይሄ ብቻ። ልጅህ በጣም ብዙ ደም ፈሷታል። ምን? እዚህ ጋር የተገኘችው በእነዚህ በሁለቱ ምክንያት ደም ስለለገሱ አመስግናቸው። አለበለዚያ ልናድናት አንችልም ነበር። ፈጣሪ ቶሎ ይማራት። በጣም አመሰግናለሁ ዶክተር፣ አመሰግናለሁ። ለምንድን ነው የተፈጠረው? በፈጣሪ ስም ታውቃላችሁ፣ በጣም የደደብ ስራ ነው የሰራችሁት። ሁለታችሁን መግደል ፈልጌ ነበር፣ ግን የልጄን ህይወት አዳናችሁልኝ። ለልጄ ደም ሰጣችሁ። ለሁለታችሁ የነበረኝን እቅድ እንኳን አላወቃችሁ። በጣም ትልቅ ነገር ነበር፣ ግን የልጄን ህይወት አድናችሁታል። እውነት ያሰብኩላችሁን ነገር ብታውቁ እዚህ አጠገቤ አትገኙ ነበር። እውነቴን ነው የምላችሁ። ትርጉሙ ይገባችኋል ግን? እሺ ይቅር እላችኋለሁ፣ አታስቡ። በቃ ጊዜ ብዙ ነገር ያሳየናል እናንተ ማትረቡ። አዎ እስማማለሁ፣ በጊዜ በደንብ አውቃል። ነገር ግን በጭራሽ ከዚህ በኋላ እኔን ለመቃወም እንዳትሞክሩ። ከዚህ በኋላ ልጄ እናንተን አታድናችሁ መመኑ። እኛ ወደ አንተ መመለስ አላስብ፣ ሁሉም ነገር እዚህ ጋር ያበቃል። ታዲያ እንዴት ነው እህትን የምትንከባከበው? ሀቀኛ ስራ ፈልጌ መስራት ጀምራለሁ። እሺ እንደዛ ከሆነ እኔ እያልኩ ያለሁትም እሱን ነው። በድጋሚ ከኔ ጋር ስሩ፣ ግን በአሁኑ ስርዓት ያለው ስራ ይሆናል። ሁለት ቀን እሰጣችኋል፣ አስቡበትና እናወራበታለን። እሺ አህመድ፣ ምን ተፈጠረ? ልጄ ሞታለች እንዳትለኝ እባክህ፣ ሞታለች እንዳትለኝ፣ በሕይወታለች በለኝ እባክህ፣ በሕይወታለች በለኝ። አህመድ አህመድ፣ ደህና ትሆናለች በለኝ እባክህ። አለሽ ሆኖ ዘመቱ በኩ አይሻን በሕይወታለች። አህመድ በሕይወታለች። ልጄ በሕይወት አለች። አትስቢ፣ ያልሞተች ሁለቱ ደርሰዋል። ልጃችን እንደዚሁ በቀላሉ ሞታለች ብለሽ አስበሽ ነበር አደለ ፈርዳ? ስንት ጊዜ ነው እኔ እንዲህ አይነቱን ጉዳት ያስተናገድኩት? ቆይ ስሜቱ እንድታውቂው ፈልግ ነበር፣ ልክ እንደኔ። እሺ አሁን ልጅ የት ናት? አሁንም ትወደኛለች። አያችሁ
يفكرنا يبقل سميت تدبالكم አሁን ደና ነሽ? ያ ሰውዬ ይመጣል እንዴ? አሁን ሾርባውን ጠጪ እሱ ለኔ ተይው እሺ? አአ ደሞ እዚህ ምን ታደርጋለሽ? ምን ታደርጋለሽ ማለት ምን ማለት ነው? አይሻንን ላይ ነው አይመጣው። ምን ተፈጠረ? ቆይ ግን ድንገት ለልጅ ልጅሽ መጨነቅ ጀመረሽ ነው? ባክሽ እንዴ አይነት ወሬ አታውሪ ምንም ብትይ በዚህ ምድር እንዳንቺ አይነት መጥፎ ሰው የለም አሁን ዶክተሩ ገብቶ ይያት ዞር በይ ፈርዳ አልሰማሽኝም እንዴ ዞር በይ አልኩሽ እኮ ይሄ ከኔና ካንቺ ጋር የሚገናኝ ነገር አይደለም ልጅሽና እንዴ ገብቶ ይያት ምን አልባት ሐኪም ቤት መሄድ ይኖርባታል ግባቶ ሜቲን አቤት አው አረፍ ያለው እንዴ አሁን ካሮፕላን ማረፊያ ወጥቼ ወደ ቤት ይርኩ አይ ብዙም አልቆይም አንቺ ቢ እኔ ምንም አራበኝም እሺ በኋላ እንገናኛለን እሺ ቻው እህቲ እህቲ ተሰማኛለ በአንድ እርምጃ ህይወትን ማበላሸት ይችላል አንሳው ስልኩን አንሳው ሰላም ሻይን እንኳን ደህና መጣ ምን አይነት ሰው ነው በቃ ምንም አታፍርም አይደል ክብር የሚባል ነገር የለም ነገር ምንድነው ማድረግ ይፈልከው ከቤተሰቦቼ ምንድነው የምትፈልገው ሻሂን ዘመን እሱ ያለፈ የድሮ ታሪክ ነው ምን ፈልገህ ነው 3 ሚሊዮን ማጥሪው ገንዘቡን በባንክ እንዳታስላለህ ገንዘቡን የምትጠይቀኝ ፎቶቹን እንዳታወጣቸው መደለያ መሆኑ ነው ስለ ፍራትና ክብር ምንም እንደማታውቅ ግልጽ ነው ታሳፍራለህ እንዴ ያሳደጉ ማለት ነው እኔ ተሻልክ እንደው ግን ምታስበው መጀመሪያ የራስህ እህት ያደረገችው ነገር ተመልከ ማለት ዳርና ልጅ ራሱ አለ አንኔ ከመናገሬ በፊት ሂድና ጣትን ወደ እሷ ነው ወደዛ ሰው እየቀሰር ሁላችሁም ከማውራት በቀር ምንም ማድረግ አትችሉም አይደል ሂድና እህትህና ራስን ሁለቱን እንዲነግሩ ታይቃቸው ከዛ እኔ እናንተ እንገናኛለን የጠየቁን ገዘብ አዘጋጅ እስክትደውልልኝ ይጠብቃሃል አለበለዚያ እነዚህ ፎቶዎች ዛሬ ማታ ደረገ ጽ ላይ ይለቀቃል አቶ ሸይ ምን መሰለህ የመናገር አልፈልኩም ነበር ግን ይኸውልህ አቶ አካን ስለሱ ምንም መስማት አልፈልግም ዝም ብለህ ነዳ ግን ይሄ ሰውዬ ትናንትና ማታ ድሩን በጥፊ መቷታል ሁንኳርና ሀጀር ጧት ሲያወሩ ጆሮዬ ውስጥ ገብቷል ማውቅ ልትፈልግ ትችላለህ ብዬ ነው ወደ ቀኝ ታጠፍ ወደ ቤት አንሄድም እንዴ አይ በመጀመሪያ ቀጥታ ወደ አራስ ቤት እንሄዳለን ከዛ ሀካን ጋር ይሄንን ሳላስተካክል በፍጹም ወደ ቤት አልሄድም ማርቬ አአ ይገርማል ቀድመሽ ተነስተሻል ደና አደርሽ እንዴት ነሽ ደና ነኝ መዳኒትሽን ወሰድሽ አዎ አታስቢ ወስጃለሁ አሁን ለሄድ እንዴ ቆይ ወዴት ልትሄጂ ነው ለውጣ ነው ምን ነው ችግር አለው እንዴ አዎ ችግርም አለው ወይዘሪት ፔሪያን የትም እንዳትሄጂ እንድነግርሽ በጣም አስጠንቀቃኛለች ማንንም ሰው ከጠየቀሽ ተደብቀን ይወጣቸው በያቸው ግን እኮ እሱ ልክ አይደለም ይሄውልሽ ማርቬ ለወይዘሪት ፔሪያን ምንድነው ምላት? ማርቬ! ማርቬ! አአ የኔ ልጅ እንዴ ቆይ ለምንድነው ያዘንከው? ሀካን ናፍቆህ ነው አይደል ልጄ?
ለነገሩ መች ያስለመደህን ነው? ሲጀመር እሱ መች ላንተ ሰዓት ኖሮት ያውቃል? በጣም ይገርማል። ልጅ ለመውደድ የግዴታ የራስ መሆን አለበት ማለት ነው? አዎ አባታ ለመሆኑን አውቃለሁ። ግን ቢያንስ ፍቅር ማሳየት ይችላል። ልጆች ሁሌ ነው በማደጉ የሚወሰዱት እና በትክክል ፍቅር ተሰጥተው የሚያድጉት። ቆይ ታዲያ ሀካን ምን ሆኖ ነው? የእውነት ምንም አልገባኝም። ግን ትክክለኛው አባትህን አይተዋል አይደል? እንዴት እንደያዘህ እንዴት እንደሚወድህ አይተሃል? እንደምትወደድ አይተሃል አይደል? ለዛ ነው ማልቀስህን ያቆምከው። ቃል ገባልሃለሁ ትክክለኛው አባት አራስን አስተዋውቃለሁ። ምንም እንዳታስብ የኔ ልጅ። እሱን ለእኔ ተው። በደንብ አብራችሁ ጊዜ ታሳልፋላችሁ። ያኔ አባትን በደንብ ታውቀዋለህ። ግን ማስተካከል ያለብኝ ነገር አለ። እሺ ልጄ? ወይ የኔ ውድ ልጅ። ይኸው የልጁን ጥጥ ይዤ መጥቻለሁ። አየህ፣ ወተትህን አምጥቻለሁ። እርቦሃል የኔ ፍቅር። ና እስቲ የኔ አንበሳ፣ ና ልኙን ያጠባሃለሁ። ና ልኝ ወደ ና ወይ ነው ጌታ። እሺ ዶክተር፣ ምን አሰብክ? ሐኪም ቤት እንውሰዳት እንዴ? ለጊዜው አያስፈልግም። እባካችሁ ግን ቀን ላይ ካመማት አሳውቁኝ። ማድረግ ያለባችሁን ነገር ነግራችኋለሁ። ለጊዜው ግን በጣም ደህና ናት። እሺ፣ በጣም አመሰግናለሁ። ምንም አይደለም። ፈጣሪ ማርሽ። ወይዘሮ ፔሪያን አሁን ልሄድ ነው። ከፈለግሽ ደውይልኝ። እሺ፣ በጣም አመሰግናለሁ። ችግር የለውም። አመሰግናለሁ። ከሐኪሙ ጋር አብረሽ ብትወጪ ደስ ይለኝ ነበር። አይ አልሄድም። ሰላም። ከቆንጆዋ የልጅ ልጄ ጋር ትንሽ ጊዜ አሳልፋለሁ። የልጅ ልጅሽ ከመቼ ጀምሮ ነው? ከተወለደችበት ቀን ጀምሮ። ምን ነው? ለምንድን ነው እንደዚህ የምታየኝ? እውነቴን ነው። እሺ እንግዲህ ታዲያ ንገሪኝ እስኪ፣ እኔ ምንሽ ነኝ? ትልቋ ቁጭቴ። እንዴት ደስ ይላል! ሙሉ ቤተሰቡ እዚህ አለ። አህመት፣ ቆይ እዚህ ምን ታደርጋለህ? ምን ነው? የቤተሰብ ወሬ እኮ እያወራን ነው። እባክ ከዚህ ብትወጣ ጥሩ ነው። ይቅርታ ልጄን ለማየት ነበር የመጣሁት። በኋላ ማውራት አትችሉም እንዴ? እንዴት ነሽ ልጄ? አህመት እባክህን ከዚህ ቤተሰብ አሁኑ ኑራል። የምን ቤተሰብ ነው? እዚህ ክፍል ውስጥ ያሉት የኔ እንጂ አንቺ እኮ አይደለሁም። ምንድን ነው የምታወሩ ሴትዮ? የምን ቤተሰብ ነው? ምንድን ነው የምታወረው አህመት? አዎ የምን ቤተሰብ ነው? አንተ እኮ አባት አይደለህም። ቆይ ምንድን ነው የምትለው? አሁን ያሳስብሽ፣ ስለዚህ ጉዳይ በኋላ ማውራት እንችላለን። እሺ ማወቅ የምፈልገው ማን እንዲህ እንዳደረገች ነው። ምን ተፈጥሮ ነው? ቆይ ማን ነው? ንገርኝ እስኪ። የኔ ልጅ ማን ነው? ምን ልታደርግ ነው? ልትቀጣቸው ፈልገህ ነው? በቤተሰቤ ከመጡ አውቀጣቸዋለሁ። ምን ነው ችግር አለው? አዎ እኔም እንደዛ ነው የማስበው። ቤተሰቤ ከተነካ ማንም ሊያስቆመኝ አይችል። እውነት በጣም ልክ ነሽ ፔሪያን፣ ማንም አያስቆምሽም። የልጅሽ ገዳይ አፍንጫ ይስር አለብሽ፣ ግን ምንም ማድረግ አልቻልሽም። ታሳፍሪያለሽ አህመት። ምን ነው ትሰማለህ? ከልጅ ልጆቼ እራቅ። ነገርኩ አህመት፣ የአንቺ የልጅ ልጅ እንደሆነችው ለእኔም ልጄ ናት፣ ለዛውም የስጋ ልጄ። አንዱም ነገር ያገባሻል ብዬ አላስብም። ተመልከች፣ ከአደጋ ራሱ ልጠብቂያት አልቻልሽ። ይኸውልህ፣ ትሰማኛለህ? እኔ ጠባቂ አያስፈልገኝም። ምን መሰለሽ የኔ ልጅ፣ የአህመት ካራዳግ ልጅ ከሆንሽ አዎ ጥበቃ አያስፈልግሽም። ነገር ግን የፈርዳ ከሄንድሪክ ልጅ ከሆንሽ ብዙ መናገር አያስፈልገኝም። የሚታይ ነገር ነው። ሁለታችሁም አታስፈልግም። ለልጅ ልጄ እኔ ይበቃታለሁ። ሌላ ማንም ሰው አያስፈልገኝም። ምን እያደረግሽ ነው የኔ ልጅ? ውሃ ፈልጌ ነው። የገዛ ልጅሽን መጠበቅ ያልቻልሽ ሰው እንዴት ነው የልጅ ልጅሽን የምትጠብቂያት? ከዚህ በኋላ ነገር ፈልገኝና ምን እንደማረግህን ያውቃለሁ አህመት። ምን አድርገው ነው ግን? ደህና ነህ? አዎ ደህና ነኝ። ቤተሰቦችሽ ግን በጣም ከባድ ሰዎች ናቸው። ራሳቸው ቲያትረኛ ይመስላሉ። በእኔ ምክንያት ነው። ራሴን ችዬ ብሄድ ኖሮ አንዱም ነገር አይፈጠርም። አይ ምንም ማለት አይደለም። የኔ እመቤት፣ ያዘንኩት እንደ አንቺ አይነት ሴት መጠበቅ ባለመቻሌ ነው። እሺ አሁን ድራማውን አቁምና ተቀመጥ። የተጎዳኸውን ሊያው ደህና ትመስላል። ደህና ነኝ። በጣም እየመመህ ነው? ደህና ነኝ። ከመመህ አትደብቀኝ። ቀስ እየተጠነቀቅ
ጨረጃስ? ሰሚን የልጅ ልጅሽን ለመደበቅ እየሞከርሽ ያለሽው ከሰጋ አባቱ አንዶነ ላስተውስሽ ፈልጋለሁ። ማንንም ሰው ምንም አይነት ነገር እንዲ በቀላሉ ሊወስድብኝ አይችልም። እኔ ደሞ እንደምችል አሳይሃለሁ። አታስብ፣ በቅርቡ ሚስጥር ይወጣል። እንዴት አርጋ የፍክረትን ድርሻ ወደ ራስህ እንዳዞርከው ሁሉንም ነገር ጋሃዳ ወጣዋለሁ። ጠብቅ። ይቅርታ ግን እናቷ መሆኔንና እኔም እዚህ እንዳለው ታውቃላችሁ አይደል? ፈርዳ እንደለመድሽው ልጆችሽን መደራደሪያ ማድረግ ስታቆሚ እንነጋገራለን። እስማማለሁ። ለመጀመሪያ ጊዜ በመጥዩ ነገር ተስማማው አማቺ ከኔ ጋር ለመደራደር መሞከራል ነበርብሽ። እንዲቆጭሽ አደርጋለሁ ብዬሽ ነበር። ልክ ነኝ አይደል? ላንተ ምንም ማረግ አይጠበቅብንም። ሁሉንም ነገር ራስ ትጨርሰዋለህ። ግን አይሻን እህቷ ማርቬንን እንዳገትካት ስትሰማ ምን እንደምትል ብሰማ ደስ ይለኛል። አስበው ታውቃለህ? ሰው አንድ ነገር ከማረግ በፊት ማሰብ አለበት አይደል? ቆያለሁ። ማርቬን አግታት ነበር እንዴ? አይ ሆም ብሎ የተፈጠረ ነገር አይደለም። እኔ ልጅ ሆነት ነው። አራስ በሩን ክፈተው። ምንድን ነው? አራስ ወዲያ ውጪ ና። ማን ነው ይጆ? በሩን ክፈተው ይያልኩ ነው። አቤት፣ ምን ፈልገህ? ምን ለማድረግ እየሞከርክ ነው? ከአቴ ጋር ምን አባ ያደረክ ነው? ባለትዳር ናት። ባለትዳር ምን አይነት ባለጌ ነው? የሚገርም የምስል ቅጁን ይዘዋል። ዋላማ ምንድን ነው አልገባኝም። ምንድን ነው የምታወራው? ምን እየተፈጠረ ነው? ሂድ ከዚህ። ስማ አትዋሽኝ። እሺ ስማ፣ እውነት እገልሃለሁ። ምን ስራ እየሰራ ነው? ይኸውልህ፣ መጀመሪያ አዳምጥና ለመረዳት ሞክር። በልና አሁን ቁጭ ብለን እናውራ። ና እዚህ ጋር እንቀመጥ። ልቀቀኝ። ሻሂን ነው? ቆይ አንዴ፣ ቆይ አንዴ፣ ሰማኛል። ልገተም እንዳትሄድ፣ ላዋራ ፈልጋለሁ። ስማኝ ወንድሜ፣ ምን ለማለት እየሞከርክ እንደሆነ አላውቅም፣ ግን አሁን እያናደድከኝ ነው። ስለዚህ አታውቅም። ገንዘብ አገኛለሁ ብለህ አስበህ ሁሉንም ነገር ከአካን ጋር አቅደህ ወጥመድ አዘጋጀህ። ማን መሆንህ ነው? ቆይ እና ደግሞ ልጅቷን በጥፊ መታት። ሻሂን ማ አካን ነው የመታት? በቃ አሁን ከዚህ ሂድ። በጣም እያናደድከኝ ያለኸው። ሁለታችሁም የመጣችሁት ከመንደር ነው። ስማ፣ ለመጨረሻ ጊዜ ነው የምነግርህ፣ እህቴ አካባቢ ብትደርስ በጣም እጎዳሃለሁ። ገባህ? እጎዳሃለሁ። በቃ ሻሂን፣ በቃ ተረጋ። እኔና ዱሩ መልሰን ተቀራርበናል። አዎ፣ ግን ከቪዲዮና ፎቶ ጋር በተገናኘ ምን እያወራ እንደሆነ አላውቅም። እሺ፣ እኔ ማንንም የማዋረድ እቅድ የለኝም። በተለይ ደግሞ ዱሩ ነመነኝ። ለመጨረሻ ጊዜ ደግምልሃለሁ፣ እህቴ አካባቢ ብትሄድ ሟች እንደሆንክ እወቅ። ይህንን በፍጹም እንዳትረሳው። እሺ ሻሂን፣ በቃ በቃ፣ እንሂድ፣ እንሂድ። በቃ አንድ ነገር ልንገርህ፣ እህትህን ከኔ መጠበቅ አያስፈልግም። ስማ፣ ከዚህ በፊትም እህትህን ሊመታት ሞክሮ ነበረ። ሂድና ጠይቀው፣ ይነግርሃል። እኔ ነኝ መሀል የገባሁት። እሺ ገባህ? ምንም ካላደረግ ከዚህ የከፋ ነገር ያደርጋል። እህትን ከመጥፎ ነገር መጠበቅ ከፈለግ ያን ሰውዬ ከእህት አርገ። ምንም ነገር አታስብ፣ ያንተም ተራ ይመጣ። ሻይ ርባክ ስማኝ ስ እሺ ፔሪ፣ ፔሪ ይህን ቪዲዮ ይሁማ፣ ይህንን ቪዲዮ ለቀዋለሁ እያለ እና ደግሞ በጥፊ መቷታል። ይህንን ታምኛለች? ሴት ልጅ እየመታ ነው ያለው። ያ የማይረባ ቆሻሻ እህቴን በጥፊ መቷታል። አስበሽዋል? ሁሉም ነገር የሆነው በእሱ ምክንያትና በእሱ ጥፋት እኮ ነው። ሻሂን በቃ ና እንሂድ፣ አንዴ እዛ እንነጋገራለን። አሁን ጊዜው አይደለም። ከዚህ የትም አልሄድም። ተረጋጋ እንጂ እንዲህ አይነት ነገር ለማውራት አሁን ጊዜው አይደለም። ሻሂን ያሰ ሰማይን ጥያቄ ብቻ ነው የጠየቅኩ። ለምንድን ነው የማትመልስልኝ? እውነት ነው ማርቬን አግታታል? የተፈጠረው እንደዛ አይደለም። ማለቴ እባክሽ ስሚኝ። ይኸውልሽ ድንገት ተነስተሽ ስጠፊ በጣም ተደናግጬ ነበር። እስማማለሁ። እናትሽ ከኔ ደብቃሽ መስሎኝ ነበር፣ በምን አውቃለሁ። ለዛ ነው ማርቬን አንድ ሁለት ቀን በእንግድነት ይዣት የነበረው። ደግሞ ምንም አላደረግኩት። ወይኔ አምላኬ፣ ምንድን ያደረግከው? ቆይ እንዴት ቀለል አድርገህ እንደዚህ አይነት ነገር ትናገራለህ? የሰው ልጅ ለራሱ ክብር ከሌለውና ሌሎችን ካላከበር እንደዚህ ነው የሚሆነው። ለእኔም ለእናቴም ለእህቴም ምንም አይነት ክብር እንደሌለህ ግልጽ ነው። ቆይ ስሚ፣ ምንም የምታውቂው ነገር የለም። ከተወለድሽ ጀምሮ ከኔ ደብቃሽ ነበር፣ እና ደግሞ የሞትሽን መስሎኝ ነበር። እዚህ ጋር ተጎጂ እኔ ብቻ። ወጣት ልጅ ያከትክ ሰውዬ እዚህ ጋር ቆመ ተጎጂ እኔን እያልከኝ ነው? ምንም አታፍር? ምን አይነት ሰው ነው ግን አንተ? በጣም ትገርማለህ። በሩጣ ከዚህ ቤት በቃ። ትሰማኛለህ? አንተ በጭራሽ አባቴ ልትሆን አትችልም። ማርቬ ላደረካት ነገር ዋጋ ትከፍላለህ። እውነቴን ነው የምልህ። እሺ እና ደግሞ ከዚህ በኋላ አንድ ነገር ብታደርገኝ እመነኝ፣ አንተን እድሜ ልክ እስር ቤት ማስገባት ዋና ተልእኮ ይሆናል። እሺ መቼስ እድሜ ልክ አይፈርዱብኝም። የእንጀራ እህትሽን አግቻት ነበር። አዎ ያው በእንግድነት ብቻ ነው ደግሞ ያቆየኋት። እንግዲህ በዚህም በዛም ብዬ ሌላ ምክንያት እፈልጋለሁ። ቆይ ለምሳሌ ያው በትክክለኛው ሰዓት ትክክለኛውን ነገር ከተናገርኩ በጣም ብዙ ነገር ሊቀየር ይችላል። ምን መሰለህ፣ ለምሳሌ እናንተ ቁጭ ብለን አንድ ላይ ቡና መጠጣት፣
ከዛ በሚቀጥለው ቀን ላይ ስራህ ቆሻሻ ሰነድ ማቅረብ እንደሆነ ለዳኛው ማሳየት። በተጨማሪም ብዙ ወንጀሎች እንደምትሰራ ማጋለጥ። ህዝቡን ለማነቃቃት እምችለውን አደርጋለሁ። ለጋዜጠኞች እናገራለሁ። ያኔ ማንም ዳኛ በዋስ ሊያስፈታ ራሱ አይችልም ማለት ነው። እድሜ ልክን ስትሰራ የነበረውን ወንጀል ካጋለጥኩ ማንም ሰው ከእስር ቤት ሊያስፈታ አይችልም ማለት ነው። አሁን ያለኝ አቅም እየገባህ ነው? እውነቱን ለመናገር አልገባኝም። ስታወሪ እየሰማሁሽ አልነበረም። አንድ ቃል ላይ ቀርቼ ነበር። ምን? ቆይ አልገባኝም። ምን አይነት ቡና መጠጣትም ይለለን ይቀርህ? በጣም ይገርማል። የሰማሁስም ብቻ ነው። ቆይ ግን አንተ ማን መሆን ነው? አባትሽ ነኝ ትላለህ እና አባት ለመምሰል ደግሞ ጌጣርክ ነው ማለቴ? አይሻን፣ ቆይ ምንም ብትል እኔ ግድ አይሰጠኝም። በጭራሽ ምንም አያገባኝም። ትሰማኛለህ? ከዚህ በኋላ በአካባቢ ያለ አንድ ሰው ብትጎዳ የሚፈጠረው ነግሬሃለሁ። መልእክቴ በጣም ግልጽ ነው። አሁን ከዚህ ቤት ውጣ። እናም በቀጣይ ወደዛ ቀፋፊና ወደማይረባ ህይወት ተመለስ። እንደዚህ አይነት ህይወት ኖሮህ መቼም ረጅም እድሜ አትኖርም። እባክሽ አንዴ ላስረዳሽ። እባክሽ ውጣልኝ። እባክ ሻይን እያሰብክ እባክህ እባክህ አንተ ልጅ። ቆይ በቃ ዝም ብለን ቁጭ ብለን ልናይ ነው ማለት ነው? ይኸው ነው። ትሰሚኛለሽ ፔሪ? ሰውየው እኮ እህቴን በጥፊ መቷታል። አሁን ደግሞ እያስፈራራት ነው። እርግጠኛ ነኝ ከአራስ ጋር ተባብረው ነው።